የተከበራችሁና የተወደዳችሁ ሀገር ውስጥም ሆነ ከሀገር ውጭ የምትኖሩ ኢትዮጵያውያን ቤተሰቦቻችን እንደምን ሰነበታችሁ? ይህ አክሱም ቲዩብ ነው። በዚህ የዩቲዩብ ቻናል የታሪክ ማህደር በተሰኘው መርሃ ግብራችን ዓለም ታሪካችንን ራሳችንን እንዳናውቅና በራሳችን ተስፋ እንድንቆርጥ የደበቀብንንና የሰወረብንን ማንነታችንን የአባቶቻችንን ጥበብ ካለበት ፈልገን አውጥተን እንገልጽበታለን። እንድትከታተሉ ጋበዝናችሁ። ከሰሞኑ ማለትም በእኛ አቆጣጠር ህዳር 30 በነጮቹ ዲሴምበር 10 አንድ ዓለም አቀፍ የአርኪኦሎጂስቶች ቡድን በኢትዮጵያ ውስጥ ተቀብራ የኖረች ጥንታዊ ከተማ ስለማግኘቱ ይፋ አድርጓል። ይህች ለዘመናት ተቀብራ የኖረች ጥንታዊት ከተማ ተመራማሪዎችንና ዓለም አቀፍ የመገናኛ ብዙሃኖችን ያስደመመችና ኢትዮጵያ ላይ የበለጠ አይናቸውን እንዲጥሉ አድርጋቸዋለች። የአርኪኦሎጂስቶቹ ቡድን ቁፋሮውን ሲያካሂድ የነበረው አክሱም ከተማ ውስጥ ነው። ረዥም ጊዜ ከወሰደ አድካሚ የቁፋሮ ሂደት በኋላ ለ1400 ዓመታት በኢትዮጵያ ተቀብራ የኖረች ጥንታዊ ከተማ አግኝተዋል። ቁፋሮውን ማካሄድ የጀመሩት ከአክሱም ሰሜን ምስራቅ በ30 ማይል ላይ ከሚገኝ ኮረብታ ላይ ነበረ። ኮረብታውን እየቆፈሩ ወደ ጥልቅ ሲደርሱ የድንጋይ ግድግዳዎችን፣ ፍርግርጎችን፣ የህንፃ ፍርስራሾችን፣ በክርስቲያኖች መስቀለኛ ምልክት የተቀረጸ የድንጋይ ንጣፍ፣ የተለያዩ ብርጭቆችና የብረት እቃዎች፣ በመዳብ ተሰርቶ በወርቅ የተጌጠ የቀንድ ከብት ቅርጽ የተቀረጸበት ቀለበትም ተገኝቷል። አርኪኦሎጂስቶቹ ስላገኟት ከተማ ሲገልጹ ለብዙ መቶ ዓመታት ምስራቅ አፍሪካን ከተቆጣጠረችና እንደ ሮም ንጉሰ ነገስት ባሉ ሌሎች ታላላቅ ሀያላን የንግድ ልውውጦችን ታካሄድ ከነበረችው ከአክሱም ክፍል አንደኛዋ መሆኗን ተናግረዋል። በተጨማሪም ይህ አካባቢ ምስራቅ አፍሪካንና የአረቢያን ግዛቶች በተቆጣጠረ ጊዜ ከሮማ ከፋርስና ከቻይና ጋር ግንባር ቀደም ከሆኑ ኃይሎች አንዱ እንደነበር አያይዘው ገልጸዋል። ተመራማሪዎቹ የከተማዋን ስያሜ ቤተ ሰማዕቲ በማለት የሰየሙት ሲሆን በዛው በአካባቢው ቋንቋ በትግርኛ ማለት ነው እንግዲህ ትርጉሙም የታዳሚዎች ቤት ነው በማለት ጥናታቸውን ይፋ ሲያደርጉ ገልጸዋል። ከተመራማሪዎቹ መካከል አንዱ የሆነው ዛክ ፊሊፕስ ግዛቱ በጣም ጉልህ ነው በማለት የተገኘው ግኝት እጅግ ትልቅ መሆኑን ተናግሯል። በጆን ሆፕኪንስ ዩኒቨርሲቲ የአርኪኦሎጂ ረዳት ፕሮፌሰር እና የጥናቱ መሪ የሆነው ሚካኤል ሃሮወር ደግሞ ይህ ኢትዮጵያን አስመልክቶ ታላቅ ነገር ነው፣ በግሪክና በሮም በርካታ ቦታዎች የፍለጋ ምርምሮችና ጥናቶች ተደርጎባቸዋል። ከዚህ በኋላ ታላላቅ ጥንታዊ ከተሞችን አስመልክቶ አዳዲስ ግኝቶች ይኖራሉ ተብሎ አይገመትም በማለት ኢትዮጵያ ውስጥ በዚህ ዘመን ከተማ በመገኘቱ በጣም ተገርመው ሀሳቡን ሰጥቷል። ይህ ማለት እንግዲህ በዓለም ላይ ከዚህ በኋላ በቁፋሮ የሚገኝ ትልቅ ነገር ወይም አስገራሚ ነገር የመገኘቱ እድል ጠባብ ነው። ምክንያቱም እነሱ እስከሚበቃቸው ድረስ ራሳቸው ላይ ጥናት አድርገዋል። በተለይ የጥንታዊ ስልጣኔ ባለቤት ናቸው በሚባሉት በነ ግሪክ፣ በነ ሮም፣ በሌሎቹም አካባቢዎች በጣም ብዙ ጥናት ተደርጎ ያላቸውን ሁሉ አውጥተዋል፣ ያላቸውን ሁሉ አውቀዋል። በኢትዮጵያ ውስጥ ግን ቁፋሮ ገና ተጀመረ እንኳን የማይባል ደረጃ ላይ ነው። በኢትዮጵያ ውስጥ ከተደበቀና ከመሬት ስር ከሚገኙ ቅርሶች መካከል ከተገኙት ይልቅ ያልተገኙት ይበልጣሉ። ከተቆፈረው ያልተቆፈረው፣ ጥናት ከተካሄደበት ይልቅ ጥናት ያልተካሄደበት እጅግ ብዙ ነገር ነው ኢትዮጵያ ውስጥ ያለው እና ይህም ነው ረዳት ፕሮፌሰሩን አስገርሟቸዋል። በዚህ ዘመን ከተማ የትም ሀገር ላይ ሊገኝ አይችልም። በዚች ቤተ ሰማዕቲ ብለው በሰየሟት አዲስ ከተማ ውስጥ ከተገኙ አስደናቂ ነገሮች መካከል ደግሞ በጣም የሚያስገርመው 1700 ዓመት የሞላው ቤተ ክርስቲያን መገኘቱ ነው። አርኪኦሎጂስቶቹ ባገኟቸው ቅርሶች ላይ የራዲዮ ካርበን ጊዜን የመለካት ስሌት ተጠቅመው ቤተ ክርስቲያኑ
በአራተኛው መቶ ክፍለ ዘመን የነበረ መሆኑንና እድሜው 1700 እንደሚደርስ ተናግረዋል። ይህ ማለት እንግዲህ በአራተኛው ክፍለ ዘመን ኢትዮጵያ ክርስትናን በስፋት የተቀበለችበትና አብርሃና ጽፍሃ የተባሉት ኢዛናና ሳይዛና የነገሱበት ዘመን መሆኑ ነው። የተገኘው መቅደስ ቁመቱ 60 ጫማ ነው፣ ወርዱ 40 ጫማ ነው። መቅደሱን ለማግኘት እንግዲህ ያነሱት እንደ ክዳን ያለ ጠፍጣፋ ድንጋይ ነበረ። እዛ ድንጋይ ላይ የመስቀል ቅርጽና ክቡር የሚል በጥንታዊ የግዕዝ ቋንቋ የተጻፈ ጽሑፍም አብሮ ተገኝቷል። ከዚህ በተጨማሪ ማዕጠንትም አብረው አግኝተዋል። ፕሮፌሰር አሮን ቡትስ የተባሉ ተመራማሪ ይህ ግኝት በእኔ እውቀት በኢትዮጵያና በአፍሪካ ከሰሃራ በታች ባሉ ሀገራት ሁሉ ቤተ ክርስቲያን እንደነበረ ጥንታዊ የሆነ ነባራዊ ማስረጃ ነው በማለት ሀሳባቸውን ሰጥተዋል። ይህችን የጠፋችውን ከተማ ያገኙት አርኪኦሎጂስቶችም ሆኑ በአፍሪካ ላይ አይናቸውን የጣሉ የታሪክ ተመራማሪዎች በሙሉ አንድ እንቆቅልሽ የሆነባቸው አሊያም ደግሞ እውነቱን እያወቁ ነገር ግን ሊገልጡት የማይፈልጉት አንድ ታላቅ እውነት አለ በንግግራቸው ውስጥ በጽሑፋቸው ውስጥ የምናስተውለው። ይህም ምንድን ነው? በአፍሪካ ውስጥ ከግብጽ የቀደመ ገናና ስልጣኔ ስለመኖሩና በኢትዮጵያ ውስጥ ደግሞ ከአክሱም ዘመን ስልጣኔ የቀደመ ሌላ ታላቅ ስልጣኔ ስለመኖሩ ነው። ከተማዋን አገኘን ያሉት ተመራማሪዎችም ከአክሱም ዘመን አስቀድሞ የሆነ ማህበረሰብ እንዳለና ስሙም እንደማይታወቅ ለመግለጽ ሞክረዋል። ራሱ የአክሱም ስልጣኔ እንዴት እንደተነሳ እንዴት እንደተመሰረተ በራሱ ግልጽ አይደለም በማለት ነው የተናገሩት። ይሁን እንጂ በደንብ ኢትዮጵያ ከ3000 ዘመን በላይ ታሪክና እድሜ እንዳላት ሊናገሩ አይፈልጉም። ኢትዮጵያ ውስጥ በአክሱም አካባቢም ሆነ በሌሎች ስፍራዎች ከንግስተ ሳባ መነሳት አስቀድሞ ስልጣንና እግዚአብሔርን የሚያመልኩ ሰዎች ይኖሩ እንደነበረ አሁን በተለይ በጣም ብዙ ማስረጃዎችና የታሪክ ዳራዎች እየተገኙ ነው የሚገኙት። አሁን በቁፋሩ የሚገኙት ቅርሶች ላይ የሚገኙ የታሪክ አሻራዎችም የሚመሰክሩትም ይህንን ነው። አሁንች ቤተ ሰማቲ ብለው የሰየሟት አዲስ ከተማ በራሱ ከአክሱማውያን በፊት የነበሩ ሰዎች ይኖሩባት እንደነበረ ነው አያይዘው የተናገሩት። በአክሱም ከተማ ውስጥ በጣም አስገራሚና የረጅም ዓመታት እድሜ ያላቸው በርካታ ቅርሶች ከመሬት ስር እንደሚገኙ ነው የሚነገረው። አሁን በአክሱም ውስጥ ከሚገኙ የአክሱም ሐውልቶችን ጨምሮ ከምናውቃቸው ታሪካዊ ቅርሶች በላይ በምድር ውስጥ ብዙ በአክሱም ምድር ውስጥ በጣም ብዙ ታሪካዊ ቅርሶች እንዳሉ ይነገራል። አሁን በተለይ ኦልድ ታውን እየተባለ የሚጠራ አካባቢ ያለ አክሱም ከተማ ውስጥ እና ያ ሆቴል ላይ ሆናችሁ ስትመለከቱት ኦልድ ታውን የሚባለው በጣም ሰፊ ነው፣ ከፊት ለፊት ይታያል እና ኮረብታ ነው። እላው ላይ ብዙ የገበሬ ቤቶች አሉ። ገበሬዎች ቤታቸውን ገንብተው እላው ላይ ነው የሚኖሩት። ከስር ግን ብዙ ታላላቅ ከተሞች፣ የስልጣኔያችን መስካሪዎች፣ ብዙ ታሪካዊ ቅርሶች እንዳሉ ይነገራል። ይሁን እንጂ የውጭ አርኪኦሎጂስቶች መጥተው ቆፍረው እስኪወጡልን መጠበቅ እንግዲህ ልማዳችን ሆኗልና የኢትዮጵያ ስልጣኔ አሁን ድረስ ተከድኖ መኖሩን እንደቀጠለ ነው። ለማንኛውም ከሰሞኑ አርኪኦሎጂስቶቹ ያሰሙት ዜና በዓለም ላይ ሰፊ መነጋገሪያ ሆኗል። ዓለም አቀፍ መገናኛ ብዙሃንም ተቀባብለውታል። የእንግሊዙ ዴይሊ ሜል፣ የአሜሪካው ስሚዞኒያን፣ ኒው ሳይንቲስት የተባሉና ሌሎች የዜና አውታሮችም በአድናቆት ነው ተሞልተው ዜናውን ሲዘግቡት የነበረው። እንግዲህ በእኛ ሀገር ሚዲያዎች ግን ጉዳዩ ያን ዓለም አለመግነኑ ሀዘኔታን ይፈጥራል። ለማንኛውም ግን እኛ ኢትዮጵያውያን በጣም ጥንታዊ ስልጣኔ ያለን ህዝቦች ካለም የቀደምን በስልጣኔ እንደነበርን አሁን ላይ የሚገኙ እንግዲህ እነሱ መጥተው ቆፍረው የሚያወጡልን ቅርሶችም አሁን ድረስ እየመሰከሩልን ይገኛሉ። ይህ ዜና በዓለም በመሰራጨቱ በጣም በደስታ ይሰማናል። ይህንን ደስታችንን እና ያገኘነውን መረጃ እናካፍላችሁ።
በማለት ነው ይሄንን ዜና ያቀረብንላችሁ። አብራችሁን ስለነበራችሁ እናመሰግናለን።